በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እማ አምላክ እግዚእትነ ወመድኃኒትነ። መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸዋንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራኔው ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር ወንድማችን ሙዓዘ ስብሐት መምህር ልዑል ሰገድ ጌታቸው፣ ክቡራን እግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ህፃናት ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? ያው ቀዝቅዟችሁ ይመስለኛል፣ ድምጻችሁ ቀንሷን። አምላካችን እግዚአብሔር በዚህ ቦታ በዚህ ሰዓት እንድንገኝ ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። ዝናሙን ጠለ ምሕረት ዝናመ ምሕረት እንዲያደርግልን የእሱ ቅዱስ ፈቃድ ይሆንልን። የማቴዎስ ወንጌል ምዕራፍ 11 ቁጥር 7ን ሳምንት ጀምረናል። ምን ልታዩ ወደ ምድረ በዳ ወጣችሁ የሚለውን ቃል፣ ምድረ በዳ ምንድን ነው የሚለውን በሶስት ከፍለን አይተናል። አንደኛ ቦታ፣ ሁለተኛ ዘመን፣ ሶስተኛ ትውልድ ብለን በእነዚህ በሶስቱ ክፍሎች ከፍለን አይተናል። ምድረ በዳ የሚባለው ዝናብ የማይዘንብበት፣ ውሃ የሌለበት፣ ዛፍ የሌለበት፣ ሰው የማይኖርበት፣ መርዛማ እባብ ያለበት፣ ንፋስ የሚበዛበት፣ አሸዋ የሆነ ባዶ ማለት ነው ብለን አንስተናል። እንዳትረሱት ይሄን። ምድረ በዳ የሚለው ግዕዙ ራሱ አማርኛው ባዶ የሚለው አማርኛ በዱ ከሚለው ከግዕዙ ቃል የመጣ ነው። ባዶ ማለት ነው። ምድረ በዳ ማለት ባዶ ምድር፣ ባዶ መሬት፣ ባዶ ቦታ ማለት ነው። ክርስቶስ ወደ ባዶ መሬት፣ ወደ ባዶ ቦታ፣ ወደ ባዶ ምድር ምን ልትሰሩ መጣችሁ ነው እያለ ያለው። ባዶ ብሎ የጠራው አንደኛ ቦታውን ነው፣ ሁለተኛ ዘመኑን ነው፣ ሶስተኛ ትውልዱን ራሱ ባዶ ብሎ እንደጠራው አንስተናል። ይህን ደግሞ የተናገረበት ዋና ምክንያት ጌታችን በተገለጠበት ዘመን የነበረው ትውልድ ምድረ በዳ ስለነበረ የእውቀት አይደለም፣ የሚከስ ትውልድ ነው። ከሳሽ ነው፣ ክፉ ነው፣ ጨካኝ ነው፣ አስመሳይ ነው፣ ግብዝ ነው። በዘመኑ የነበረው ትውልድ የተገለጠው በዚህ ልክ ነው። ይሄን እንዲያዝ ብለን ሳምንት አንስተናል። ከዛ ቀጥሎ ደግሞ ይህንን ቃል አምጥተን ከኛ ከራሳችን ትውልድ ጋር መቀጠል ያስፈልጋል። ግን ደግሞ ተስፋ እንዳንቆርጥ ሁላችንም ምድረ በዳ ነን ለማለት ሳይሆን ይህ ከስልጣኔው ጋር ተያይዞ የሚመጡት ነገሮች ሰውን ባዶ እያደረጉት፣ ጥራዝ ነጠቅ እያደረጉት፣ ወጥ እውቀት እንዳይኖረው አድርገውታል። የተማረ እንዳይሆን፣ ባለ ዲግሪ እንዳይሆን፣ ባለ ማስተርስ እንዳይሆን፣ ባለ ፒኤችዲ እንዳይሆን አድርገውታል። ያ ማለት ፒኤችዲ ሊኖረው ይችላል፣ ግን የሚጠበቀው አይነት ፍሬ የሌለው ሰው እንዲሆን እያደረገው ነው ዘመኑ። እና ስለዚህ ወደ ምድረ በዳነት እየመጣ ነው፣ የዚህ ዘመን መገለጫ ነው። እና እነዚህ ደግሞ የሚጠቁሟቸው ብዙ ነገሮች አሉ እንድንማርበት ብለን እነዚህን ሀሳቦች አንስተናል። አንዱ ደግሞ ጌታችን ከጠቀሳቸው ምሳሌዎች ወደ ምድረ በዳ ምን ልታዩ ወጣችሁ ካለ በኋላ ሸምበቆ ብሎ የጠቀሰውን ደግሞ አንስተናል። ሸምበቆ ልታዩ ነው ወይ የወጣችሁት? ሸምበቆ ማለት ደግሞ ነፋስ የሚወዘውዘው ሸምበቆ ብለን አንስተናል። ላ ሸምበቆን ጠባዩን ቢያንስ በሶስት ዋና ዋና ነገሮች ገልጠናል። አንደኛ ሸምበቆ ቀላል ነው፣ ሁለተኛ ሸምበቆ ውስጡ ባዶ ነው፣ ሶስተኛ ሸምበቆ ፍሬ የሚባል አበባ የሚባል ነገር የለውም፣ ልምላሜ ብቻ ነው። እና አንዳንድ ትውልድ እንደዛ አይነት አለ፣ ውስጡ ባዶ የሚሆን ነፋስ የሚወዘውዘው ቀላል የሆነ ማለት ነው። ነፋስ የሚወዘውዘው ቀላል ስለሆነ ሌላ ነገር አይደለም። አሁን ሸምበቆ ለይቶ ነፋስ ይመታዋል ማለት አይደለም እኮ። ወይራውን በሚመታበት ፕሬዠር ነው ነፋሱ ሸምበቆ ነው የሚመታው። ነፋሱ የሚነፍስበት ፕሬዠር ለሸምበቆና ለባህር ዛፍ አይለያይም። ነገር ግን ምንድን ነው ከሌሎቹ ተለይቶ በሆነ ፍጥነት ሸምበቆ በጣም ይወዛወዛል። ምክንያቱ ደግሞ ምንድን ነው ሲባል ቀላል ነው፣ ክብደት የለውም። ምንድን ነው ቀላል የሆነበት ምክንያት ደግሞ ሲባል ውስጡ ባዶ ነው። ይህን አንስተናል። ውስጡ ባዶ የሆነ ሰው፣ መሰረት የሌለው ሰው፣ እውቀት የሌለው ሰው፣ የማይሰማ ሰው፣ የማይማር ሰው፣ የማያዳምጥ ሰው ባዶ ነው የሚሆነው። አሁን በዘመናችን የገጠመን ችግር ይሄ ነው ብለን አንስተናል። በሀገሪቱም በቤተ ክርስቲያንም እንደ ማህበረሰብም እንደ ትውልድም የገጠመን ትልቅ ችግር ይሄ ነው። አብዛኛው ሰው ውስጡ ባዶ ነው። የሆነ ነገር ይይዛል፣ ያንን ብቻ ሲወዘውዘው ይውላል። ወደሚነፍስበት ቦታ ይነፍሳል፣ ወደሚጎርፍበት ቦታ ይጎርፋል። እና መሰረት ያለው ነገር መያዝ ያስፈልጋል። ቢቻል
በቤተ ክርስቲያን አብነት ትምህርት ቤት ገብቶ መማር፣ ያ ባይቻል ሰንበት ትምህርት ቤት ገብቶ መማር፣ ያ ባይቻል ደግሞ በጉባኤያቱ መምህራን የሚያስተምሩትን መሰረት ያለውን ትምህርት መማር፣ በቤተ ክርስቲያን ያሉ አገልግሎቶችን ምስጢራትን መሳተፍ፣ ማንበብ፣ ባዶ ላለመሆን ማለት ነው። መድኃኒቱ ይሄ ነው። ስለዚህ ክርስቶስ ያንን ትውልድ የገለጠበት የመጨረሻው ገላጭ ቃል ሸንበቆ የሚል ቃል ነው። ይሄ ደግሞ ብቻ አይደለም። ሸንበቆን በተመለከተ ነቢዩ ኢሳያስ የተናገረው አንድ ቃል አለ። ሸንበቆ ቀላል ነው፣ ከተመረኮዙት ተሰብሮ ያቆስላል። እነሆ በዚህ በተቀጠቀጠ በሸንበቆ በትር በግብፅ ትታመናለህ ይላል። በተቀጠቀጠ በሸንበቆ በትር በግብፅ ትታመናለህ ይልና ሰው ቢመረኮዘው ተሰብሮ በእጁ ይገባል ያቆስለውማል ይላል። አንዱ በጣም የሸንበቆ እንትን ምርኩዝ መሆን አይችልም። በጣም ያምራል እኮ ስታየው፣ ትልቅ ዘንግ ነው የሚመስለው፣ ግን ስትመረኮዙት ይሰበራል። መሰበሩ አይደለም ችግሩ፣ ስባሪው በጥፍራችሁ እየገባ ያቆስላችኋል። አንዱ በዚህ ዘመን ሰውን ወዳጅ ልታደርጉ ወንድም ልታደርጉ ስትሉ የሚያቆስል ነው የሚበዛው። አትደገፉትም፣ አትመረኮዙትም። ስለዚህ በጣም ማስጠንቀቂያ የሚሰጥ ቃል። ማን ላይ ነው እናንተ የተደገፋችሁት? ማን ላይ ነው የቆም ነው? ምንከተላቸው ሰዎች፣ ምናደንቃቸው ሰዎች፣ ምናምናቸው ሰዎች፣ ምንከተላቸው መምህራን፣ ምንከተላቸው አጥማቂዎች፣ ምንከተላቸው ሌሎች ሰዎች፣ እነዚህ ሰዎች ምናልባት ቢሰበሩስ ምንመረኮዛቸው? እነሱን መመርኮዝ ሳይሆን የሚያስተምሩትን ትምህርት ካልሆነ እነሱን ምንደገፍ ከሆነ እናንተ እኔን የምትደገፉ ከሆነ እኔን የምትከተሉ ከሆነ ብወድቅስ ብጥላችሁስ ተሰባብሬ እናንተን በወጋችሁስ ባቆስላችሁስ? ስለዚህ ምርኩዛችሁ ምንድን ነው? የያዛችሁት የተደገፋችሁት የቆማችሁት ምን ላይ? በጣም ወሳኝ ነገር ነው ይሄ። በዚህ ዘመን አንዱ እንደ ወዳጅ ብላችሁ የያዛችሁት ሰው ስባሪው ያቆስላችኋል፣ ምስጢራችሁን ያወጣል፣ ገመናችሁን ያወጣል። የሆነ ልካችሁን እስከሚያውቅ ድረስ ነው የሚቀርባችሁ። የሆነ መጠናችሁን እስከሚያውቅ ድረስ ነው የሚቀርባችሁ። የውስጣችሁን ገቢያችሁን፣ የምትሰሩበትን ቦታ፣ የምትሰሩትን ስራ እስከሚያውቅ ድረስ እያወጣጣችሁ ወዳጅ መስሎ ይቀርብና በኋላ ግን ያቆስላችኋል። አንዱ የዚህ ትውልድ መገለጫ ይሄ። ለሀገር ባለመታመን፣ ለቤተክርስቲያን ባለመታመን፣ ለጓደኛ ባለመታመን፣ ለትዳር ባለመታመን፣ ለሌሎች ኃላፊነቶች ባለመታመን ማቁሰል የአንድ ትውልድ ጠባይ ነው። ያን ትውልድ ሸንበቆ ብሎ ነው የገለጠ። ተሰብረው የሚያቆስሉ ናቸው። መደገፊያ መሆን የማይችሉ ምርኩዝ መሆን። ሊቃነ ካህናቱ እንደዛ ናቸው። ፈሪሳውያን፣ በዘመኑ የነበሩት ፈሪሳውያን እንደዛ ናቸው። ሰዱቃውያን እንደዛ ናቸው። ህዝቡ እንዲመረኮዛቸው አቅም ያላቸው አይደሉም። ልፍስፍሶች ናቸው። አጥብቀው ሲይዟቸው መልስ መስጠት የሚችሉ አይደሉም። ልፍስፍሶች ናቸው። ህዝቡን አቆሰሉት። ክርስቶስን እንዲሰቅል አድርገው አቆሰሉት። በመከራ እንዲኖር አደረጉት። ሸንበቆዎች ናቸው። ስለዚህ ክርስቶስ እነሱን ሸንበቆ ብሎ ገልጧቸው እና ምን ልታዩ ነው የወጣችሁ? ሸንበቆ ነው ወይ ብሎ ሊቃነ ካህናቱን፣ ጸሐፍቱን፣ ፈሪሳውያን፣ የአይሁድን ማህበረሰብ በጠቅላላ ነካያልና ከዛ በኋላ ቀጭን የለበሰ ልብስ ነው ወይ ብሎ ደግሞ ስለ ልብስ ይናገራል። ይህን በሰፊው ደግሞ አንስ ጌጠኛ ልብስ ማለት ፋሽን የሚከተል ማለት ነው። ይሄ ጌጠኛ ልብስ የሚባለው በቀጭኑ የተሰራ የሚያምር ልብስ ማለት ነው። አሁን እሱን መልበስ ኃጢአት ነው አይደለም የሚለው አይደለም ጉዳዩ። ይሄን የሚለብሱ ሰዎች ቤተ መንግስት ውስጥ ነው ያሉት ነው ጉዳዩ። ዮሐንስ ቤተ መንግስት አይኖርም ነው። ከዛ ቀጥሎ ደግሞ ጌታ የሚገልጠው በሚገርም ሁኔታ ነው። እንትኑን ስታዩት ቅደም ተከተሉን ቀጥሎ ምንድን ነው የሚለው? ነቢይ ነው ልታዩ ወጣችሁት ይላቸዋል። አዎ ይላል። ወደ ምድረ በዳ የሚለው ቦታን ያሳያን ብያቸዋለሁ። አሁን ወደ ቦታው እየመጣ ነው። ነቢይ ምድረ በዳ የሚኖረው የት ነው? ነቢይ የት ነው የሚኖረው? መኖሪያው የት ነው? ስፍራው የት ነው? ቦታው የት ነው የሚለውን ማሳየት የሚችል ነው። አዎ ይላል። ወደ ምድረ በዳ ምን ልታይ ወጣችሁ ይልና ሌሎቹን ከጠቀሰ በኋላ ነቢይ ነውን ይላል። ልክ ናችሁ። አሁን የሚያሳየው የነቢዩን ቋሚ ቦታ የሚያሳይ ነው። የት ነው መኖር ያለበት ነቢይ? የት ነው መገኘት ያለበት ነቢይ? ስፍራው የት ነው? ለመሆኑ ነቢይ መጠለያ ይኖረዋል ወይ? ነቢይ ቤት ይሰራል ወይ? ነቢይ ሱፍ ይለብሳል ወይ? ነቢይ ጸጉሩን አበጥሮ በማህበረሰቡ መካከል ጌጠኛ ልብስ ለብሶ ይታያል ወይ? ነቢይ ምን አይነት ነው? ነቢይ ማለት በጣም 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 ወሳኝ ነጥብ ነው ይሄ። ነቢይ የሚባለው በአጭር ቃል ሲገለጥ የእግዚአብሔር አፍ ማለት ነው። የማን አፍ ማለት ነው? ነቢይ ማለት የእግዚአብሔር አፍ ማለት ነው። እግዚአብሔር የሚናገርበት ማለት ነው። እግዚአብሔር ለህዝቡ የሚልከው። በነገራችን ላይ የነቢይ አንዱ ጠባይ ነቢይ የሚባለው ከማህበረሰቡ የአኗኗር ደረጃ መንፈሳዊ ደረጃ ከፍ ያለ መሆን አለበት። ለምሳሌ እኔ ነቢይ ሆኜ ወደ እናንተ ብላክ በምግባሬ ከእናንተ የተሻልኩ መሆን አለብኝ፣ ግዴታ ነው። ለምን መሰላችሁ? መልእክቱን ራሱ ለመሸከም በቂ መሆን አለብኝ፣ ብቁ መሆን አለብኝ። ኳሊቲው እሱ ነው። ብቁ መልእክቱን ተሸክሜ እግዚአብሔር አምኖኝ ማለት ነው።
አደራውን ተሸክሜ አምጥቼ በዚህ ዘመን እንዲሆናን እንዲታደርጋላችሁ ብዬ የእግዚአብሔርን መልእክት ተሸክሜ አምጥቼ ለእናንተ ማድረስ እችላለሁ ወይ? ነጥቡ እሱ ነው። ለዚህ ነው እኔ ነብይ መሆንም አልችልም። ይሄኛው ማስተምረው ትምህርት ሳምንት እንደነገርኳችሁ ሙያዬ ነው፣ እውቀት ነው። በስነ ምግባር ከእናንተ ያልተሻልኩ ልሆን እችላለሁ ብያቸዋለሁ። የዛ ጉዳይ አይደለም። የእግዚአብሔርን ክብር መግለጥ በሙያ ደረጃ በእውቀት ደረጃ የሚቻል ነው። በማመን ደረጃ ሃይማኖትም ስላለኝ በዚህ እርግጠኛ ስለሆንኩኝ በዚህ ደረጃ የእግዚአብሔርን ቃል መግለጥ ክብሩን መግለጥ እችላለሁ። ነገር ግን ነቢይ የሚባለው ለማህበረሰቡ እግዚአብሔር የሚሾመው አፍ አድርጎ ምላስ አድርጎ ቃል ተሸካሚ አድርጎ የሚልከው ግን እግዚአብሔር ከህዝቡ በላይ የሚያምነው ከእናንተ በላይ እኔን ካላመነኝ ለምንደው የሚልከኝ ለእናንተ? ለምንደው ለእናንተ መልእክት ይዤ የምመጣው? ከእናንተ መካከል ለምን አያስነሳም? በነገራችን ላይ ነቢይ የሚባለው እንደሱ ነው። ለምሳሌ በብሉይ ኪዳን የክህነት ማዕርግ በሌዋዊው በሌዊ ነገድ ብቻ ነው የሚመጣው። ክህነት ንግስና ደግሞ በይሁዳ በኩል እና ክህነት በሌዊ በኩል ስለሚመጣ ትንቢት ግን ለአስራ ሁለቱ ነገድ እስራኤል በሙሉ ትንቢትን ሀብቱን ለመቀበል ብቁ ለሆነ ሰው ለማንኛውም ሰው ይሰጣል ትንቢት። ክህነት ግን አይሰጥም። ስለዚህ ነቢይ የሚሆነው ሰው ለካህናቱም ጭምር መልእክተኛ ሆኖ የሚላክ ነው ነቢይ የሚባለው። ለጳጳሳቱም ጭምር ተጠንቀቅ ብሎ ማስጠንቀቅ የሚችል ነው ነቢይ የሚባለው። ለፓትርያርኩ ጭምር የሚላክ ሊሆን ይችላል ነቢይ የሚባለው። ስልጣኑ ከፓትርያርኩ ስለሚበልጥ አይደለም፣ ሀብተ ትንቢት ተሰጥቶት ለዚህ ብቻ የተሾመ የተለየ ማለት ነው። አኗኗሩ ልዩ መሆን አለበት። ከህዝቡ ከፍ ያለ ከማህበረሰቡ የተሻለ ፖዚሽን ላይ መቀመጥ አለበት። ነቢይ ማለት በእግዚአብሔርና በህዝብ መካከል የሆነ ማለት ነው። የሚሆነውን ነገር ወደፊት እግዚአብሔር የሚያስታውቀው ስለሆነ ከህዝቡ የተሻለ ሆኖ ራእይ ማየት የሚችል መሆን አለበት። እይታው የሰፋ መንፈሳዊነቱ የተለየ መሆን አለበት። በዚህ እርግጠኛ መሆን አለባችሁ። የመጀመሪያው እሱ ነው። በአዲስ ኪዳን ደግሞ ነቢይ የሚባለው የግድ ነቢይ አይደለም። በነገራችን ላይ በአዲስ ኪዳን የግድ ትንቢት የግድ አይደለም። ከቤተ ክርስቲያን አገልግሎት እንደ ትልቅ አገልግሎትም ታይቶ የምንከተለው አይደለም። ለምንድን ነው ካላችሁኝ፣ ክርስቶስ መጥቷል፣ አድኖናል። ከዚህ በኋላ ሰዎች የራሳቸውን መዳን እንዲፈጽሙ በመጽሐፍ የተጻፈውን ሐዋርያት ያስተማሩትን ዮሐንስ በራእዩ የጻፈውን እሱን መከታተል ንስሐ ገብቶ መጠበቅ እንጂ የነገውን ማወቅ የግድ አይደለም። ለክርስቲያን በደንብ ስሙ፣ የግድ አይደለም። ትንቢት በአዲስ ኪዳን የግድ አይደለም። ነገን ማወቅ አይጠበቅብን። ክርስቲያን ዛሬን ነው የሚኖረው። ማሳመር ያለበት ዛሬ ነው። የመዳን ቀን መቼ ነው? እንዲያውም መቼ? አሁን። ለክርስቲያን የተሰጠው መርህ ይሄ ነው። ይሄ ነው የክርስትና መርህ ተብሎ የሚጠራው። ቅዱስ ጳውሎስ የገለጠልን ነቢዩ ኢሳያስ የተናገረው። ስለዚህ ነገን የምንሰራው ዛሬን በመስራት ነው። ነገ መንግሥተ ሰማያት ነው፣ እንዲህ ነው ብሎ ማሰብ የሚገባው። ነገ ሞት ነው፣ በቃ እንደዛ ነው። ለምሳሌ ጌታችን ሲያስተምር በማቴዎስ ወንጌል ምዕራፍ 6 ቁጥር 34 ላይ ለነገ አትበሉ፣ ነገ ቀን ራሷ የራሷ ክፋት ይበቃታን ይላል። ነገ ሞት ነው። እንደሱ ነው። በዚህ ደረጃ ማሰብ ከቻለ ነው አንድ ሰው ንስሐ መግባት የሚችለው። ነገ ሞት ነው። ነገ ህይወት የለም። ነገ የሚባል ንስሐ የለም። ነገ የሚባል ቁርባን የለም። በክርስቲያን ዛሬ ነው። ነገ የሚባል መዳን የለም። ለክርስቲያን ዛሬ ነው። ዛሬ ንስሐ ገብተህ ዛሬ ቆርበህ ነገ ሞትህን መጥ እንኳን ነገ ከዚህ ሰዓት በኋላ ምን እንደምሆን እኔ ትንፋሽ አንቆኝ እንደምሞትና እንደማልሞት እርግጠኛ መሆን አልችልም። እንደዛ ነው። ክርስቲያን ዛሬን ይኖራል፣ ነገን ደግሞ ተዘጋጅቶ ሞቱን ይጠብቃል። በእያንዳንዱ ሰከንድ እሱን ያስባል። ስለዚህ ትንቢት የግድ አይደለም። ለምንድን ነው ሲባል ቅዱሳት መጽሐፍት በሙሉ ተጽፈው ተጠናቀው አልቀው እጃችን ላይ አሉ። ሌላ የትንቢት መጽሐፍ አያስፈልግህም። ሌላ ነቢይ አያስፈልግህም። ክርስቶስ ተናግሮታል እስከ ዓለም ፍጻሜ ድረስ ያለው ቀኑ ተቆጥሮ ከዚህ በፊት እንደተናገርኩት 7980 ዓመት ለዓለም እንደተሰጣትና ከዚህ በኋላ የሚቀረው ዓመት 466 ዓመት እንደሆነ በተደጋጋሚ ይህን ቁጥር አስቀምጠናል። 666 የሚባለው መቼ እንደሚመጣ ምን አይነት ነቢያት ሲገለጡ እንደሆነ በትክክል በቅደም ተከተል ተቀምጧል። ስለዚህ ምንድን ነው የሚያስፈልገን? ነቢይ ሳይሆን ቅዱሳት መጽሐፍቱን ተረድተው በመንፈሳዊው አረዳድ ማስተማር ማስረዳት የሚችሉ መምህራን ናቸው የሚያስፈልጉን፣ የቤተ ክርስቲያን መምህራን። የምን ነቢይ ፍለጋ ነው? እና ደግሞ ምናልባት አንዳንድ በጣም ለሀገር የሚያስፈልጉ መልእክቶች መላክ ካስፈለገ ደግሞ የሚላኩት እነማን ናቸው የሚለውን ሳምንት ተናግሬያለሁ። ባህታውያን ናቸው። ባህታውያን ደግሞ የሚባሉት ብቸኞች ማለት ነው። ባህታዊ ማለት ብቸኛ ማለት፣ ተባህተወ ብቸኛ ሆነ፣ ባህታዊ ማለት ብቸኛ ማለት ነው።
እነዚህ ብቸኞች የሚባሉት ደግሞ በገዳም በበረሃ በምድረ በዳ የሚኖሩ ናቸው። በቁሙ ለቦታው ሲሰጥ ማለት ነው፣ ሰው የማይኖርበት ማለት ነው። እነዚህ ሰዎች ለአንድ ነገር ብቻ ነው ወደ ከተማ የሚገቡት፣ መልእክት ለመናገር ብቻ። መልእክቱን ለሚፈለገው ሰው ተናግረው አይውሉም አያድሩም፣ ይመለሳሉ። እነዚህ ባሕታዊ ይሄ ብቻ አገልግሎታቸው ለዚህ ነው። ከዚህ ውጭ ግን ባሕታዊ ነው እያሉ ማጭበርበር አይቻልም፣ ትክክልም አይደለም፣ የቤተ ክርስቲያን ስርዓትም አይደለም። አንድ ሰው መንፈሳዊ ብቃት ሊኖረው ይችላል። ራሱን ባሕታዊ ነኝ ብሎ ከጠራ፣ ራሱን ነቢይ ነኝ ብሎ ከጠራ፣ ራሱን የእግዚአብሔር ሰው ብሎ ከጠራ ግን ከስሯል። ኃጢአት ነው፣ ኃጢአት ነው። በነገራችን ላይ ራስን በዚህ ስም መጥራት ራሱ ኃጢአት ነው። የመጀመሪያው የስነ ምግባር ውድቀት እንዳለ የምታውቁት ከዚህ በመነሳት ነው። እኔ ነቢይ ነኝ ብዬ ራሴን ስነግራችሁ ያን ጊዜ እንደ ሞትኩ ቁጠሩት፣ እንደ ሰው እንዳትቆጥሩኝ። እኔ የእግዚአብሔር ሰው ነኝ ብዬ ከነገርኳችሁ እንደ ሰው እንዳትቆጥሩኝ፣ በትዕቢቴ እንደወደቅኩ እንደተፈጠፈጥኩ ቁጠሩኝ። የመጀመሪያው እሱ ነው። በክርስትና እኔ እንዲህ ነኝ ተብሎ አይመጣም። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትምህርቶች በተደጋጋሚ አንስተናል እና ጌታችን ነቢይ የሚለው የት ነው የሚኖረው? ለመጠቆም ነው። በምድረ በዳ ምን ልታይ ወጣችሁ ካለ በኋላ ሌሎቹን ጠቅሶ እነዚህ በቤተ መንግስት ናቸው ካለ በኋላ ነቢይ ነውን? አዎ ልክ ናችሁ። ነቢይን በምድረ በዳ ልታገኙ ከሆነ ልታዩ ከሆነ የወጣችሁት ልክ ናችሁ። ነቢዩ የሚኖረው በምድረ በዳ ነው፣ ማንም በሌለበት ነው። ይሄ ብቻም አይደለም፣ ዘመኑ ምድረ በዳ ነው፣ ትውልዱ ምድረ በዳ ነው ብለናል። ዮሐንስ በዛ ምድረ በዳ በሆነው ትውልድ መካከል ጻድቅ ሆኖ የተገኘ ነው። አንዱ ዮሐንስ በምድረ በዳ እንደሚኖር ማረጋገጫው ብለን ያነሳናቸው ነጥቦች አሉ። ከዚህ በፊት በተደጋጋሚ የምንላቸው ማንም ቤት ገብቶ ዮሐንስ አልበላም። ማንም ቤት፣ ማንም ሰፈር፣ የትም ቦታ አልታየም። ለምን እንደሆነ ታውቃላችሁ? እንደዚህ ያደረገው እግዚአብሔር ኃጢአቱን እኮ አይደለም፣ ሰፈር ገብቶ ቢበላ ኃጢአቱን አይደለም። የተፈለገው ግን የዮሐንስ ሕይወት ፍጹም በዘመኑ ከነበረው ትውልድ ጋር ንክኪ እንዳይኖረው ተፈልጓል። ንክኪ እንዳይኖረው አብሮ ማደር፣ አብሮ መብላት፣ አብሮ መጠጣት የለበትም። ትውልዱ በወቅቱ የሚያደርገውን ነገር መሳተፍ የለበትም። እንዴት ሆኖ ነው እኔ እንደናንተ እየለበስኩኝ፣ እንደናንተ እየበላሁ፣ እንደናንተ እየጠጣሁ፣ እንደናንተ እየኖርኩኝ የሚሞቅ ቤት የሚሞቅ አልጋ ላይ እየተኛሁኝ እንዴት ብዬ ነው ለእናንተ ከእግዚአብሔር መልእክት ይዤ መጥቼ እግዚአብሔር እንዲህ ብሎሃን ማለት የምችለው እንዴት ነው? ከፍታ አያስፈልግም ወይ? አለቃ የሚባለው በዚህ በሊደርሺፕ ለምሳሌ በአመራር ደረጃ እንደናንተ የሚያስብ ሰው እኮ አይደለም ሊመራችሁ የሚገባው። አለቃችሁ ከሆነ ከእናንተ የተሻለ ማሰብ እኮ አለበት እኮ። ስለ ቢዝነስ ከሆነ እኮ የቢዝነስን አቅጣጫ የተሻለ የሚመራ ሰው መሆን አለበት እኮ በስጋዊ። የአንድ ባንክ ቤት ማናጀር እኮ ከባንክ ቤት ሰራተኞቹ የተሻለ ማሰብ አለበት እኮ። እንደዛ ካልሆነ እንዴት ይመራዋል? ባንኩ ቢከስርስ? ካምፓኒ ቢከስር? ፋብሪካ ውስጥ የሚሰሩ ሰዎች አለቆች የሚባሉት የተሻለ ማሰብ ካልቻሉ፣ የተሻለ አቅጣጫ ማሳየት ካልቻሉ፣ የምርት ሁኔታ፣ የብክነት ሁኔታ፣ የኪሳራ፣ የዋጋ እነዚህን ነገሮች ማኔጅ ማድረግ ካልቻሉ ምን ሊሰሩ ነው? ኃላፊው ነው የሚቀመጡት። ነቢይ ማለት እሱ ነው። ነቢይ ማለት ለማህበረሰቡ ተልኮ ማህበረሰቡን ጋይድ ማድረግ የሚችል ነው። በዚህ መልክ ተሳስተሃል፣ በዚህ ሂድ ማድረግ የሚችል ነው። ይሄ ካልሆነ ነቢይ አይደለም። ስለዚህ የት ነው የሚኖረው የሚለው ወሳኝ ነው። እኔ አሁን ይህንን ምላችሁ ለምንድን ነው ግር ብለን ወደ አንድ ቦታ እናንተን ብቻ አይደለም፣ በነገራችን ላይ እናንተ ለሌሎች ስትናገሩ እንዲህ ብላችሁ እንድትናገሩ ነው። እንደ ምልክት እንድትጠቀሙ፣ እንደ መስፈርት እንድትጠቀሙበት፣ እንደው ዝም ብሎ የመጣውን ሰው ስለለበሰ ብቻ አይደለም። በነገራችን ላይ እነዚህ አይሁዳውያን ዮሐንስ በተገለጠበት ወራት አንዱ ትኩረት እንዲሰጡት ያደረጋቸው እሱ ነበረ። በጣም ለ200 ለ300 ዓመታት እስራኤላውያን እንደምታውቁት በአራቱ መንግስታት ተቀጥቅጠዋል። እስራኤላውያን ብዙ ጊዜ ገልጠዋል። መንግስተ ባቢሎን፣ መንግስተ ፋርስ፣ መንግስተ ጽር እና መንግስተ ሮም፣ እነዚህ አራቱ መንግስታት እስራኤላውያን ላይ ማርከዋቸዋል። እንደገና ደግሞ ቅኝ ግዛትም ገዝተዋቸዋል። ለምሳሌ በባቢሎን መንግስት ተማርከዋል። በፋርስ መንግስት በነ ዳሪዎስ ተማርከዋል። በነ ናቡከደነጾር በባቢሎን ተማርከዋል። እንደገና ደግሞ በመንግስተ ጽር ጊዜ ወይም በግሪክ መንግስት ጊዜ አሌክሳንደር ዘግሬት እሱ ካለፈ በኋላ አራት መንግስታትን ታላቁ እስክንድር የሚባለው አራት መንግስታትን አስቀምጦ ነው ያለፈው። ታላቁ እስክንድር አንጥያኮስ፣ በጥሊሞስ፣ ሰልፎስ እና ድማጥሪያኖስ የሚባሉ አራት የመንግስት ልጆቹ ተብለው የሚጠሩ። አንጥያኮስ የሚባለው የሶሪያና የአካባቢው ንጉስ ነው። በጥሊሞስ የሚባለው ግብፅን ማዕከል አድርጎ በአካባቢው ያሉትን የሚገዛ ነው። ሰልፎስ፣ ድማጥሪያኖስ በጣም ጥቃቅን ግዛቶች የያዙ ናቸው። በጣም ሀያላን የሚባሉት በጥሊሞስና አንጥያኮስ ናቸው። መንግስተ ሮም ከመንግስተ ግሪክ መንግስቱን እስከሚረከብ ድረስ አንጥያኮስ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እየተባሉ ቀጥለዋል። በጥሊሞስ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ። ለምሳሌ ወደ ግሪክ ቋንቋ የተተረጎሙት ከዕብራይስጥ
ሰባ ሊቃናት የተረጎሟቸው በበጥሊሞስ ሁለተኛ ጊዜ ነው። በዳግማዊ በጥሊሞስ ማለት ነው። ልክኛ አጼ አጼ እያልን እንደምንሄደው ንጉሥ እገሌ እያልን እንደምንሄደው በጥሊሞስና አንጤያኮስ ከነገስታቱ ስም በፊት እየተቀጸለ የሚጠራ ነው። ስለዚህ እስራኤላውያንን ከእስክንድር በኋላ የተነሱት መንግስታት ቀጥቅጠዋቸዋል፣ ገዝተዋቸዋል። እነሱን ደግሞ መቃበያን የሚባሉ ተነስተው ካስወገዷቸው በኋላ ሮም ተቀበለቻቸው እና አውግስጦስ ቄሳር በቅኝ ግዛት ያዟቸው፣ ኢየሩሳሌምን በቅኝ ግዛት ያዙ እስራኤልን። እነዚህ ሰዎች በጣም የተበደሉ የተገፉ ሰዎች ናቸው። በጣም ብዙ ጊዜ ሞክረዋል አገራቸውን ነፃ ለማውጣት፣ አቅም ግን አጥተዋል። ስለዚህ ምንድን ነው ይፈልጉ የነበረው? የተለየ ነገር ይፈልጋሉ። ማህበረሰብ ጭቆና ውስጥ በጣም ሲኖር ነፃ አውጭ ይፈልጋል። ለምሳሌ በዚህ በዓለማዊ በአገዛዝ ለምሳሌ የሆነ ጊዜ አመፀ ህዝቡ አይደለም፣ ይሄ መንግስት ይቀየር ሌላ ይምጣ አይነት መጣ። እንደገና ደግሞ የሆነ እያየው አልመቸው ሲል ደግሞ አሁን ደግሞ ሌላ ይምጣ አይነት ስሜት። ሰው ተጨቆንኩ ብሎ ባሰበ ጊዜ ነፃ የሚያወጣውን ይፈልጋል። ስለዚህ ቆዳ የለበሱ ሰዎችን ይከተላል። ባዶ እግራቸውን የሚሄዱ ሰዎችን ይከተላል። የተለዩ ናቸው ብሎ አድራሻቸውን ያላወቃቸውና የት እንደሚያድሩ ኢንፎርሜሽን የሌለውን ሰው ቅዱስ አድርጎ መቁጠር ይጀምራል። እኔ ለምሳሌ ቆዳ ለብሼ ብመጣ በአንዴ ታምኑኛላችሁ በእርግጠኝነት። ጫማዬን አውልቄ አላደርገውም እንጂ ባዶ እግሬን ብመጣ እና የሆነ የሚቀባ ነገር እየቀባችሁ ብመጣ በቃ ሰዎች መከተል ይጀምራሉ። ለምን መሰላችሁ? ተገፍተናን ተጨቆነናን ብለን ባሰብን ቁጥር የራሳችንን መሲህ መፍጠር እንጀምራለን፣ አዳኝ መፍጠር እንጀምራለን። የራሳችንን ይህ ብርሃን ጭላንጭል ማየት እንጀምራለን። ይሄ ለእኔ የተላከ ሊሆን ይችላል፣ እንደዛ ብሎ ማሰብ ይጀምራል። ለምሳሌ በጣም በትምህርቱ ሰነፍ የሆነ ተማሪ ሲጨንቀው እንዴት ላድርግ ሲል አንድ ነገር ትዝ ሊለው ይችላል። እገሌ ደብተራ የሚባሉ ሊያደርጉልህ ይችላሉ የሚለው ሀሳብ ሊመጣበት ይችላል። ሰዎች ሲጨነቁ አማራጮቻቸውን በራሳቸው ያበዛሉ። ከዛ ደግሞ የእኛን ስነ ልቡና ያወቁ ሰዎች ደግሞ እኔ አደርግልሃለሁ ብለው ራሳቸውን መሲህ አድርገው ይመጣሉ። በጣም ከባዱ ሰው በዚህ ዘመን ከምናስበው በላይ የሚገፋ ማህበረሰብ ክፉ ነው። ፖለቲካው የሚያሳድደው፣ ቤተክርስቲያኗ የምታሳድዳቸው፣ አባቶቹን ተስፋ ማድረግ ያቆመ፣ ጳጳሳትን የጠላ፣ መነኮሳትን የጠላ፣ ቀሳውስትን የጠላ፣ አገልጋይን የጠላ፣ ሰባኪ የጠላ፣ ዘማሪ የጠላ ሚንከራተት ህዝብ በዚህ ዘመን በጣም ብዙ ነው። በጣም ያ ደግሞ ጥፋቱ የኛ ነው። ሰዎች የእግዚአብሔር ቃል ላይ እንዲመሰረቱ ሳይሆን ግለሰብ ላይ እዚህ ቦታ አስተምራለሁና እንድትከተሉኝ እንድትመጡ ብዬ ባስከተልኩት መጠን ሰዎች እኔን መከተል ይጀምራሉ። የት ነው የሚያስተምረው? ንቃ ጥበብ ማለት ይጀምራሉ። ምሳሌው ነው ምላቸው። ከዛ እኔ እያስተማርኩኝ የሆነ ጊዜ ህይወቴን ማወቅ ሲጀምሩ የእኔ ህይወት የረከሰ እንደሆነ ሲገባቸው ሰዎች እንዲህ ለዚህ ለዚህማ ብለው ሃይማኖታቸውን መቀየር ከቤተክርስቲያን መራቅ ይጀምራሉ። ስለዚህ በዚህ ዘመን መሆን ያለበት የሌሎችን ኃጢአት መስማት አይደለም፣ እውነተኛውን ኦርቶዶክሳዊነት ማሳየት ነው። መፍትሄው ይሄ ነው። እኔ በጣም አዝናለሁ። አሁን አንዳንድ የምታዩቸው ከሌሎች ሃይማኖት የመጡ ሰዎች በጣም ሚዲያ ላይ የሚናፈስላቸው እዚህ ሃይማኖት ሄጄ ነበር፣ እዛ ያለ የዝሙት መንፈስ፣ እዛ ያለ የስነ ምግባር ርኩሰት ብለው እነዛን አረካክሰው ሲናገሩ እንደ ትልቅ ጭብጥ ተደርጎ ሰዎች ይህንን ይቀባበሉታል። እኔ የማፍረው የእኛ ጉድ የወጣ ጊዜ ደግሞ ምን እንደምንል ነው። ቀላል ነገር ነው። እነሱ ከፈለጉ ከማንም ጀምሮ እስከ ታች ድረስ ያለውን ዶኩመንታሪ ፊልም አዘጋጅተው መልቀቅ ይችላሉ። ካስፈለገ የምናፍርባቸው ብዙ ጉዶች አሉ። አይበቃም እንደ እኛ በቂ ነን፣ እኛ ለዚህ በቂ ነን። ሰዎች ሲመጡ ማለት ያለባቸው የነገሌን ስነ ምግባር አይደለም እንዲነግሩን የምንፈልገው። ወደዚህ ሲመጡ ኦርቶዶክስ ትክክል ናት፣ የመጽሐፍ ቅዱሱን አስተምሮ ነው የምትከተለው፣ ኦርቶዶክስ እውነት ነው ብለው እንዲመሰክሩ እንጂ የምንፈልገው የፓስተር ገሌ የነቢይ ገሌ ኃጢአት እንዲዘረዘር አንፈልግም። ምክንያቱም የእኛም ኃጢአት ቢዘረዘር ከእነሱ በላይ ሊሆን ስለሚችል እና እንዲህ አይነት ነገሮች እጅግ በጣም ክፉ ናቸው። ሰዎች በዚህ ተበትነዋል። በጣም በዚህ ምክንያት ሰዎች ሰው ይፈልጋሉ። ሰው ሲፈልጉ ደግሞ ያንን ስነ ልቡና ያወቀ ሰው እኔ ያለሁልሽ፣ ትዳር ያጣችውን ሴት ትዳር ያሳጣሽ አይነ ጥላ ነው፣ እሱን ደግሞ እኔ ያስወግድልሻለሁ። ስራ እንዳሰር የገረገረሽ ሰይጣን ነው፣ እሱን ደግሞ እኔ ያስወግድልሻለሁ። ከሰዎች ጋር እንዳትግባቢ የዘጋሽ ሰይጣን ነው እገሌ የሚባል ብሎ ስሙን ጠርቶ የሰይጣኑ ስም፣ እሱን ደግሞ እኔ ያስወግድልሻለሁ ይልና ማስከተል ይጀምራል። በጣም ከባዱ ይሄ ነው እና አንዳንድ ጊዜ እንዲህ አይነት ነገሮችን በጌታ ከነበረበት ዘመን ጋር አነጻጽር እንድንመለከት ፈልጌ ነው ይህን ያነሳሁት። እና እጅግ በጣም ከባድ ነው። ዘመኑን ማስተዋል በጣም በመጽሐፍ ቅዱስ አንጻር ማየት ያስፈልጋል። እና ምድረ በዳ ተብሎ የሚጠራው ይሄ ነው። ቅዱስ ዮሐንስ መጥምቅ ይሄ የተገለጠበት ዘመን
የእንደዛ አይነት ስለነበረ የአይሁድን ስነልቡና ቀልባቸውን መያዝ ይችላል። ዮሐንስን ከሌላው በተለየ በእርግጥ ይወዱት ነበር እኮ ያከብሩት ነበር። በዚህ ምክንያት መሲህ ነው ወይ ኤልያስ ነው ወይ ብለው ይጠሩ ነበር። ወደፊት እንመለከተዋለን። በዛ ዘመን ኤልያስን ነው ይጠብቁ የነበሩት። ለምን? ትንቢተ ሚልክያስ ምዕራፍ 4 ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ በዛች በመታስፈራው አቀን ነብዩን ኤልያስን ቴስቢያዊን ኤልያስን እልካለሁ ያባቶችን ልብ ከልጆች ጋራ ያገናኛን ይቀጥላል ሚል ቃል አለ ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይና በዚህ መሰረት ኤልያስን ይጠብቃሉ። እና ዮሐንስን ሲያዩት በበረሃ ሲበጣ ዮሐንስን በረሃኛ ኤልያስን በረሃኛ ስለነበረ ራሱ ኤልያስ ቢሆንስ ሚል ሐሳብ ነበራቸው። ኤልያስ ደግሞ አልሞተም ታቃላችሁ። ደብዳቤ ጽፎልኳል። ይሄ በጣም አስደንጋጭ ነበር። በእስራኤል ማህበረሰብ ተወሰደ ከተባለ በኋላ ተፈልጓል። በዮርዳኖስ በረሃ ፈልገውታል። ምናልባት ወድቆ ተከስክሶ ይሆናል ብለው ኤልሳ ተናግሮ በእሳት ሰረገላ አድርጓን ብሎ ነግሯቸው እንዴት ሊያደርግ ይችላል? ምናልባት ትንሽ ከፍ ካለ በኋላ ወድቆ ተከስክሶ ቢሆንስ ተብሎ በወንዝ ዳር ተፈልጓን አልተገኘም። በኋላ ላይ በኢዮራም በንጉሱ ኢዮራም ዘመነ መንግስት ሁለተኛ ነገስት ምዕራፍ 21 ቁጥር 5 ጀምሮ ታገኙታላችሁ። ኤልያስ ድንገት ደብዳቤ ጻፈ ከብሔረ ሕያዋን። ደብዳቤው በአባቶች መንገድ በእነ ዳዊት መንገድ አልሄድክም የሚል ደብዳቤ ነው። ተነበበ። ከማን ነው የመጣው ሲባል ከኤልያስ ነው የመጣው ተባለ። ስለዚህ ምንድን ነው? ኤልያስ አልሞተም። ስለዚህ ኤልያስ በመካከላችን ነው ያለው። ስለማናየው ነው እንጂ ኤልያስ አለ ብለው ያምናሉ። የኤልያስ ጽዋ የሚባል አላቸው። ራት ሲበሉ የኤልያስ ጽዋ ብለው ያስቀምጣሉ። ፋሲካን ሲያከብሩ ይህ የኤልያስ ነው ብለው ያስቀምጣሉ። ያ ልማድ ደግሞ ከየት የመጣ መሰላችሁ? 3 ዓመት ከ3 ወር ዝናብን በከለከለበት ዘመን ኤልያስ፣ በዛ ዘመን ነቢያት መስዋዕት ሲሰዉ የኤልያስ ፋንታ ብለው መስዋዕት ያስቀምጡ ነበር። ያንን ይመጣና አሞራ ወስዶ ለኤልያስ ይሰጠዋል። ባለበት ቦታ ያንን ይበላል። ከዛ ጊዜ ጀምሮ ኤልያስ ተሰውሮ እንኳን ጽዋው የኤልያስ ጽዋ ተብሎ ማንም የማይቀምሰው የብቻው ይቀመጣል። እና ኤልያስ በመካከላችን አለ ብለው የነቢዩ ሚልክያስም ትንቢት አለ፣ ይህንን ይጠብቃሉ። ዮሐንስ ሲመጣ የመጀመሪያው ጥያቄያቸው ኤልያስ ነህ ወይ? አይደለሁም። መሲህ ነህ ወይ? አይደለሁም። ማን እንዲህ አካልሆንክ ታዲያ ለምን ታጠምቃለህ ተብሎ ተጠይቋል። ዮሐንስ መልሷል፣ የምድረ በዳ ድምፅ ነኝ ብሎ ጠይቋል። ይሄ የአይሁድን ስነ ልቡና ተቆጣጥረዋል። በጣም ብዙ ሰው ሳምንት እንደገለጥኩት አንድ የሚጠብቀው ነገር አለ። የኢትዮጵያን ትንሣኤ የሚያስብ ሰው፣ ኢትዮጵያን የሚወዱ ሰዎች አንዳች ኃይል መጥቶ ኢትዮጵያን ነፃ ያወጣታን ብለው እጃቸውን አጣጥፎ የሚቀመጡ ሰዎች አሉ። እነዚህ ሰዎች ቴዎድሮስ የሚባል ስም በተጠራ ቁጥር የሚያስቡት እሱን ነው ብያቸዋል። እንደዛ ነው የሚሆን። እነዚህ ደግሞ ከእግዚአብሔር ይለያሉ፣ ከቤተክርስቲያን ይለያሉ እና የሚከሰቱ ነገሮች ናቸው። መልእክቶቹን በዚህ መልክ እንድታዩቸው ነው። ጌታ ነቢይ ነውን ብሎ አዎ፣ እና በጣም የሚደንቀኝ ነቢይ ነውን አዎ ካለ በኋላ ውእቱ ፈድፋደ የአቢ ነቢያት፣ እሱ ከነቢያት ይበልጣን ይላል። ከማን ይበልጣን? ከነቢያት ይበልጣን። ማንን ነው እንዲህ የሚለው? ዮሐንስ መጥምቅን ነው ከነቢያት ይበልጣል ብሎ የሚና። ለምንድን ነው ከነቢያት የሚያስበልጠው ዮሐንስ መጥምቅን? አንደኛ ዮሐንስ መጥምቅ እንደ ሌሎቹ ነቢያት በትንቢት ብቻ በራእይ ብቻ አይደለም የተናገረው፣ በአይኑ አግኝቶታል። በአይኑ አይቶታል። በአይኑ ማየት ብቻ አይደለም፣ በአካል ነክቶታል። በአካል መንካት ብቻ አይደለም፣ አጥምቆታል። ከማህፀን ጀምሮ ዮሐንስ መጥምቅ ጌታችንን ያውቀዋል፣ ሰግዷል በእናቱ ማህፀን ሆኖ። ስለዚህ ዮሐንስ የተለየ ነው፣ ህይወቱም ጭምር ደረጃ አለው፣ አንጻራዊ ነው። ብዙ ጊዜ እንደምለው እኔ ጻድቅ ሲባል፣ ቅዱስ ሲባል፣ ቡሩክ ሲባል እነዚህ ቃላት አንጻራዊ ናቸው። ለምሳሌ አንድን ሰው ጻድቅ እውነተኛ ብለን ስንናገር ፍጹም ጻድቅ ላይሆን ይችላል። ለዚህ ነው እመቤታችን አሁን ከፍጡራን በላይ ከመላእክት በላይ ብለን እመቤታችን ስናመሰግን የምንናገረው እመቤታችን ከፍጡራን ሁሉ ጋር የምትወዳደር አይደለችም፣ ፍጹም ንጽሕት ናት። ማለት ለሰው እንዲሆን በሚጠበቀው ልክ 100% ንጽሕት ናት። እመቤታችን ፍጡር እንዲሆን በሚጠበቀው እግዚአብሔር በሚፈልገው ልክ ማለት ነው። ይሄ እመቤታችን ከዛ በታች ያሉት የነ አቡነ ተክለ ሃይማኖት የነ አቡነ ገብረ መንፈስ ቅዱስ ጽድቅ ግን አንጻራዊ ነው። ፍጹም ተብለው ቢጠሩ እንደ እመቤታችን ናቸው ማለት አይደለም፣ አንጻራዊ ነው። ስለዚህ ቅዱስ ዮሐንስ መጥምቅ ከነ ኢሳይያስ ከነ ሕዝቅኤል የበለጠ ሕይወት አለው ማለት ነው። ለምንድን ነው ቢባል ፍጹም የሆነ አኗኗሩ ዓለማዊ አይደለም፣ መንፈሳዊ ነው። እንደው ብትገልጡት እንኳን በሀብት ብትገልጡት ዮሐንስን ነቢይ ነው፣ ዮሐንስ ጻድቅ ነው፣ ዮሐንስ ድንግል ነው፣ ሰማዕት ነው፣ ካህን ነው፣ ሌዋዊ ነው። ዮሐንስ ያልሆነው የምትሉት አንዳችም ነገር የለም።
ገና ሐዲስ ኪዳን የሚባለው ሐዲሱ ኪዳን የጌታ ሥጋ መቆረስ ደም መፍሰስ እሱ ስላልተከናወነ እንጂ ቁጥሩ ከሐዋርያትም ጭምር ነው። ተጠምቋል ዮሐንስ። በጌታ የተጠመቀ የመጀመሪያው ሰው ዮሐንስ መጥምቅ ነው። እየሰማችሁ ነው አይደል? በጌታ የተጠመቀ የመጀመሪያው ሰው ቅዱስ ዮሐንስ መጥምቅ ነው። ቅዱስ ያሬድ ገልጦታል በድጓው እምድኅረ አጥመቀ ለሊሁ ተጠምቀ። ካጠመቀው በኋላ እርሱ ምን አለ? ተጠመቀ። ቅዱስ ያሬድ ገለጠ። ይሄ ብቻ ራሱን እንደውም አቅርቦ ሲገልጠው አጥመቀ ወተጠመቀ ለሊከ ቃል ፈነወከ ነቢየ ልዑል ተሰመይከ ይለው። አንተ ካጠመክ በኋላ ራስህ ተጠመክ ይለ። ጎበዝ፣ ጌታን አጥምቆ እንዴት ነው ያን ውሃ የሚያልፈው? ዮሐንስ ጌታ በተጠመቀበት በኩል በተጠመቀበት ውሃ ዮሐንስ ተጠምቋል። በነገራችን ላይ ጌታን ካጠመቀው በኋላ ዮሐንስ ወጥቷል ማለት ጌታችን ወጥቷል። ዮሐንስ ግን ባህሩ ላይ ነበር። መንፈስ ቅዱስ የወረደው በርግብ አምሳል የወረደው ጌታ ከውሃው ከወጣ በኋላ ነው፣ ከዮሐንስ ከተለየ በኋላ። ዮሐንስ ግን እየተጠመቀ ነበር። ስለዚህ ምን ማለት? በእርግጥ ይሄን ጥምቀት የልጅነት ጥምቀት ነው ብለን የምንጠራው ማለት አይደለም። ለምን? የልጅነት ጥምቀት ስቅለትን ይጠብቃል። ምንን ይጠብቃል? የጌታን መሰቀል ይጠብቃል። ስጋ መቆረስ፣ ደም መፈሰስ፣ ካሳ መክፈል አለበት። እንደገና ደግሞ ከጎኑ የሚፈሰው ውሃ ብቻ ነው ለጥምቀት አገልግሎት የሚውለው እሱ ብቻ ነው። ሐዋርያትን ከዛ በፊት እግራቸውን አጥቧቸዋል። ሐዋርያት እግራቸውን አጠባቸው ማለት ጌታ አጠመቃቸው ብለን ስንናገር እንኳን ጥምቀታቸው የሚጸድቀው ደም ከፈሰሰ በኋላ። ምን ከፈሰሰ በኋላ? ደም። ጥምቀታቸው የሚጸድቀው ማለት ነው፣ እውነተኛ የሚሆነው ማለት ነው። ከዛ በኋላ ያለው በመንፈስ ቅዱስና በእሳት ትጠመቃላችሁ የሚለው ደግሞ ሌላ ሀሳብ ነው። መጠመቅ የሚለው የግድ ይሄ በቅዱስ ውሃ መጠመቅን ብቻ የሚያመለክት አይደለም። ለምሳሌ አንዳንድ ሰዎች ሲናገሩ በገሌ ሀሳብ ተጠምቋል ይባላል አይደለም? በሆነ ርዕዮተ ዓለም በካፒታሊዝም ተጠምቋል ቢላችሁ አንድ ሰው እሱ እኮ በሊበራሊዝም ርዕዮተ ዓለም የተጠመቀ ነው ቢላችሁ ምን ማለት ነው? ክርስቲያን የሆነ ማለቱ ነው እንዴ? ሀሳቡን ያሰረጸው ማለት ነው። ሀሳቡን የተከተለ ማለት ነው። ያንን ሀሳብ ያመለከ ማለት ነው። ያንን ለማለት ነው ጥምቀት ተብሎ የሚገለጠው እንጂ ለምሳሌ የካህናቱን እግር በመጽሐፈ ኢያሱ ምዕራፍ 2 ላይ ስትመለከቱ ወተጠምቀ ይላል ግዕዙ እገሪ ሆሙ ለካህናት የካህናት እግር ተጠመቁ ይላል፣ እግሮቻቸው ተጠመቁ ይላል። አሁን እግሮቻቸው ተጠመቁ ማለት ጥምቀት ተከናወነ ማለት አይደለም፣ ውሃው ላይ ተነከሩ ተዘፈቁ የሚለውን የሚያሳይ። ስለዚህ ሰዎች ያሰረጹትም ሀሳብ ጭምር ጥምቀት ተብሎ ሊጠራ ይችላል። በሀሳቡ ግራ እንዳትጋቡ ፈልጌ ነው። ዮሐንስ የተለየ ነው። በዚህ ምክንያት ከነቢያት ይበልጣል። ህይወቱም ደግሞ ከነቢያት በላይ ነው። ልክ ነው። ሌሎቹም ተንከራተዋል። እነ ኤልያስም ተንከራተዋል። ሰፈር ገብተው ግን በልተዋል። አንዳንድ ቦታዎች ተገኝተዋል። ያ ኃጢአት ነው ማለት አይደለም። ዮሐንስ ግን ከዚህ ሁሉ ፍጹም ነው፣ የተለየ ነው። ቀጥሎ ይገልጠዋል። አልቦዘ አብዮ ለዮሐንስም ትውልድ አንስ ሴቶች ከወለዷቸው መካከል ዮሐንስንም ይበልጠው የለም ይላል። አሁን ሴቶች ከወለዷቸው መካከል ሲባል እመቤታችን ከሴት ነው የተወለደችው፣ ጌታ ራሱ ከሴት ነው የተወለደው። ስለዚህ ምን ለማለት ነው ቢባል እመቤታችንና ጌታን የሚጨምር እንዳልሆነ ቀጥሎ ይናገራል። ወባህቱ ዘይንእሶ የአብዮ በመንግስተ ሰማያት፣ ነገር ግን በመንግስተ ሰማያት የሚያንሰው ይበልጠዋል። እስኪ በሉ በመንግስተ ሰማያት በሉ የሚያንሰው ይበልጠዋል። በመንግስተ በጣም የሚገርማችሁ ከዚህ ቃል መጀመሩን ደግሞ በደንብ አስተውሉት። አሁን ጌታ ይህንን ቃል ሲጠቅስ መንግስተ ሰማያት የሚለውን ቃል ራሱ መጥቀስ ለምን አስፈልገው? መንግስተ ሰማያት ብሎ የጠቀሰበት ምክንያት ዮሐንስ መጥምቅ እያስተማረ የመጣው መጀመሪያ ስለምንድን ነው? ስለ መንግስተ ሰማያት ነው እያስተማረ የመጣው። መንግስተ ሰማያት የዮሐንስ ግብ ነው፣ ጉዳይ ነው። መንግስተ ሰማያት ቀርባለች እና ንስሐ ግቡ እያለ ነው ያለው። የዮሐንስ መጥምቅ ቃል ሲጠቃለል ንስሐ የምትገቡት ለመንግስተ ሰማያት ነው እያለ ነው ያለው። የዮሐንስ መጥምቅ ቃል ሲጠቃለል ሀሳቡ እኔ የመጣሁት ስለ መንግስተ ሰማያት ልናገር ነው እያለ ነው ያለው። የእኔ ሀሳብ የእኔ ዓላማ መንግሥተ ሰማያት ማድረስ ነው እያለ ነው ያለው። የእኔ መጨረሻ መንግሥተ ሰማያት ነው እያለ ነው ያለው ዮሐንስ። ስለዚህ ትልቅ ጉዳይ ነው። ስለዚህ ጌታ ይችን ቃል ይጠቅሳል፣ በመንግሥተ ሰማያት ብሎ ይጠቅሳል። መንግሥተ ሰማያት የተባለው ራሱ ክርስቶስ መሆኑን ገልጠናል። አንደኛ መንግሥተ ሰማያት የተባለችው ቤተክርስቲያን መሆኗን ገልጠናል። ሶስተኛ መንግሥተ ሰማያት ልጅነት መሆኗን ገልጠናል። አራተኛ መንግሥተ ሰማያት ንስሐ ሕይወት መሆኑን ገልጠናል። መጨረሻ ቦታው ራሱ መንግሥተ ሰማያት እንደሚባል የሰማያት መንግሥት የሚባለው እነዚህ ወንጌልን ራሱ መንግሥተ ሰማያት ብለን ጠጥተናል። ስድስት ነጥቦችን አንስተናል። ስለዚህ ጌታ እያለ ያለው በመንግሥተ ሰማያት ማለት መንግሥተ ሰማያትን በመስጠት መንግሥተ ሰማያት እንዲገቡ በማድረግ መንግሥተ ሰማያትን በማውረስ ይበልጠዋል። እኔ ነኝ መንግሥተ ሰማያት፣ እኔ ራሴ ነኝ። አንደኛ። ሁለተኛ መንግሥተ ሰማያትን የፈጠርኳት እኔ ራሴ ነኝ። ሶስተኛ መንግሥተ ሰማያትን እንድትወርሱ ስልጣን ማድረግ የሚችለው ያለኝ ስልጣን እኔ ነኝ ማለት ነው። እነዚህን ሀሳቦች የሚገልጥ ነው። እና የሚያንሰው ደግሞ የሚለው በምን መሰላችሁ? በእድሜ ከዮሐንስና ከጌታ ማን ይበልጣል? በእድሜ ማን ይበልጣል? ዮሐንስ በስንት ወር?
በስድስት ወር የሚያን ሰው የሚለው ቃል እሱንም ያሳያል። በስድስት ወር የሚያን ሰው ጌታ በእድሜ ዮሐንስ መጥምቅን በአምላክነቱ ብቻ አይደለም በንጽህና በቅድስናም ጌታችንና ዮሐንስ የሚነጻጸሩ አይደለም። ማለት ነው ጌታችን በለበሰው ሥጋ ፍጹም እንከን አለበት ተብሎ የሚነገር አይደለም። ለምሳሌ ዮሐንስ መጥምቅ ሳምንት ስነግራችሁ ጥንተ አብሶ አለበት ብያችኋለሁ አይደለም? የውርስ ኃጢአት አለበት። የውርስ ኃጢአት ማለት መርገሙ፣ በእርግጥ አነጋገሩ ይከብዳል አንዳንዴ። የውርስ ኃጢአት ሲባል ኃጢአቱ ማለት ሳይሆን የኃጢአት ውጤት አለበት፣ መርገመ ሥጋ መርገመ ነፍስ አለበት። ይህን ደግሞ ሲያጠምቅ ምን ብሎ አጥምቋን ብለናል? ወልዱ ለብሩክ ከሳቴ ብርሃን ተሳለኒ ይቅር በለኝ ብሎ አጥምቆታል። ምን በለኝ? ይቅር በለኝ። ዝናብ እየዘነበ ነው። ምናልባት መጠለያ መያዝ ትችላላችሁ ወይስ ይህን ሀሳብ ልጠቀልሽ? እና ይቅር በለኝ ብሎ ቅዱስ ዮሐንስ መጥምቅ ተናግሮ ይሄ የሚያሳየው መርገመ ሥጋ መርገመ ነፍስ እንዳለበት ነው። ከዚህ አንጻር ጌታ መርገመ ሥጋ መርገመ ነፍስ የሌለበት በመሆኑ በለበሰው ሥጋም ጭምር ዮሐንስን ይበልጠዋል። ማንን ይበልጠዋል? የሚያንሰው ይበልጠዋል የሚለው ቃል እሱን ያሳያል። አንደኛ ይሄ ነው። ሁለተኛ ደግሞ የሚያንሰው ይበልጠዋል የሚለው ዮሐንስ ወልደ ነጎድጓድ የዮሐንስ መጥምቅ ተማሪ ነበር። ወንጌላዊ ቅዱስ ዮሐንስ የዮሐንስ መጥምቅ ተማሪ ነው፣ ደቀ መዝሙር ነው። ስለዚህ ዮሐንስ ወንጌላዊ ዮሐንስ መጥምቅን ይበልጠዋል ማለት ነው። እስኪ በሉ ዮሐንስ ወንጌላዊ በሉ ዮሐንስ መጥምቅን ይበልጠዋል። በምድራዊ ይበልጠዋል የሚባለው ዮሐንስ ወንጌላዊ ሐዋርያ ነው፣ ወንጌላዊ ነው። ስልጣነ ክህነት የአዲስ ኪዳን ስልጣነ ክህነት ተሰጥቶታል። ማሰርና መፍታት ስልጣን ዮሐንስ ወንጌላዊ ተሰጥቶታል። ዮሐንስ መጥምቅ ግን ይሄ የለውም። በደንብ ስሙኝ። ዮሐንስ ያጠምቅ የነበረው የልጅነት ጥምቀት አይደለም፣ የንስሐ ጥምቀት ነው። የምን ጥምቀት ነው? የንስሐ ጥምቀት። ወንጌላዊ ቅዱስ ዮሐንስ ግን የዮሐንስ መጥምቅ ተማሪ የነበረ ሆኖ ወደ ጌታችን መጥቶ የሐዲስ ኪዳንን ክህነት ስልጣን ተቀብሏል። ስለዚህ የሚያጠምቀው የልጅነት ጥምቀት ነው። የልጅነት ጥምቀት ማለት ነው በቀጥታ መንግሥተ ሰማያት ማስገባት የሚችለውን የጥምቀት ስልጣን ተሰጥቶታል ዮሐንስ ወንጌላዊ። ስለዚህ ዮሐንስ ወንጌላዊ ከዮሐንስ መጥምቅ ይበልጣል የሚለውን ያሳያል። በምድር ያሰራችሁት በሰማይ ምን ያለ ይሁን፣ በምድር የፈታችሁት በሰማይ ምን ያለ ይሁን የሚለውን ስልጣን ወንጌላዊ ቅዱስ ዮሐንስ ተቀብሏል። ዮሐንስ ግን ይህን አልተቀበለም። ለምንድን ነው ቢባል ዮሐንስ ካሳ ከመከፈሉ ሥጋ ከመቆረሱ ደም ከመፍሰሱ በፊት የነበረ ነው። ቁጥሩም ከአስራ ሁለቱ ሐዋርያት አይደለም። ስለዚህ ቅዱስ ዮሐንስ መጥምቅን ሴቶች ከወለዷቸው መካከል የሚበልጠው የለም ብሎ የተናገረው እነዚህን ሳይጨምር ነው። የሐዲስ ኪዳንንም ጭምር ሳይጨምር፣ ሐዋርያው ቅዱስ ዮሐንስን ሳይጨምር የሚያንሰው የሚለው ማለት ነው። እና በብሉይ ኪዳን ግን ቅዱስ ዮሐንስ መጥምቅን የሚተካከል ቅዱስ ዮሐንስ መጥምቅን የሚያህል ማንም የለም። የቅዱስ ዮሐንስ መጥምቅ በረከት በሁላችንም ላይ ይደርብን። አንድ ጥቅስ ላነብላችሁና ልጨርስ። የዮሐንስ ወንጌል ምዕራፍ 1 ቁጥር 11 ጀምሮ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን ይላል። ምን ላሉት ሁሉ? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የማን ልጆች የሆኑ ዘንድ? የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይልና እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ይሄ ማለት ዮሐንስ አሁን ከእናት ከአባቱ ቢወለድም ያደገው በእናትና በአባቱ ፈቃድ አይደለም። አባቱም እናቱም እግዚአብሔር ሆኖ በምድረ በዳ አድጓል። ስለዚህ ዮሐንስ የተለየ ነው እና ሴቶች ከወለዷቸው መካከል እናትና አባት እንደሚፈልጉት ሆኖ ያደጉ ናቸው አብዛኞቹ። ዮሐንስ መጥምቅን ግን ይሄን አይመለከተውም። እግዚአብሔር እንደ አባት አድርጎ እግዚአብሔር እንደ እናት አድርጎ ከአራዊት ጋር ኖሯል፣ በምድረ በዳ ኖሯል፣ አክስት አጎት የሚባል ነገር ሳያውቅ ኖሯል። ስለዚህ ልዩ ነው። ይሄ ብቻ አይደለም፣ የእግዚአብሔርን ፈቃድ እየፈጸመ የእግዚአብሔር ልጅ ተብሎ ኖረዋል። ስለዚህ ልጅነቱ በእግዚአብሔር በኩል እንጂ በሰው ዘንድ የተሰላ አይደለም። ይሄ ደግሞ ማረጋገጫው ምንድን ነው ሲባል ራሳቸው አይሁድ ኤልያስ ነው ወይ ብለው አስበዋል። ኤልያስ ነው ወይ ብለው ማሰባቸው አስተዳደጉን ያሳየ እንዲ እሱ አላሳደጉትም፣ በመካከላቸው አላደግም። በመካከላቸው አድጎ ቢሆን እኮ ኤልያስ ነው የሚለውን ቃል መጠቀም አይጠበቅባቸውም ነበር። የዘካርያስ ልጅ አይደል እንዲህ ማ የኤልሳቤጥ ልጅ አይደል እንዲህ ይሄማ ማለት ነበረባቸው እኮ። ለምንድን ነው መሲህ ብለው የሚጠይቁት? ለምንድን ነው ኤልያስ ነው ወይ ብለው የሚጠይቁት? ኤልያስን ያውቁት የለ ወይ? እና ዮሐንስ ልዩ የሚያደርገኝ ነው፣ ከሰፈሩ ከመንደሩ በወቅቱ ከነበሩት ማህበረሰብ የተለየ ነው። ስለዚህ ቅዱስ ዮሐንስ መጥምቅ ሴቶች ከወለዷቸው መካከል የሚተካከሉ የለም ተብሎ የሚገለጠው ከዚህ አንጻር ነው። ሌላው ኤልሳቤጥ የተናገረችውን ቃል ብቻ ላንሳ። እመቤታችንን ከሴቶች መካከል ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። የማህፀንሽ ፍሬ ደግሞ ምን ያለ ነው? የተባር ከሴቶች ተለይተሽ። ተመልከቱ፣ አሁን ዮሐንስን ያለው ሴቶች ከወለዷቸው መካከል ነው።
ሴቶች ከወለዷቸው መካከል ማለት ሁሉም ሴቶችን የሚያጠቃልል ነው። እመቤታችን ግን ቅድስት ኤልሳቤጥ ስትጠቅሳት ከሴቶች ተለይተሽ፣ እመቤታችንን ኤልሳቤጥ ብቻ አይደለች መልአኩ ቅዱስ ገብርኤል ከምኖች ተለይተሽ ከሴቶች ተለይተሽ የተባረክሽ ነሽ ብሏታል። ስለዚህ እመቤታችን ሰው ብትሆንም ሴት ብትሆንም ከሴቶች የተለየ ቅድስና አላት። ስለዚህ ከሴቶች የተለየች ናት። እዚህ ውስጥ የምትካተት አይደለችም። ሴቶች ከወለዷቸው መካከል በሚለው ቃል የምትካተታል። እመቤታችን ከሴቶች ሴት ናት፣ ግን ከሴቶች የተለየ ቅድስና አላት። ሰው ናት፣ ከሰዎች የተለየ ቅድስና አላት። ፍጡር ናት፣ ከፍጡራን የተለየ ቅድስና አላት። ስለዚህ ኤልሳቤጥ ይህን መስክራለች። ቅዱስ ዮሐንስ መጥምቅ ይህንን በማህፀን ሆኖ ሰምቶታል። የማህፀንሽ ፍሬ የተባረከ ነው ብላ ደግሞ ጌታችንን ምን አይነት እንደሆነ ቅድስናውም ተናግራለች ኤልሳቤጥ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሴቶች መካከል ከተለየችው ከእመቤታችን ተወልዶ ንጹሕ ቅዱስ ብሩክ ተብሎ ተጠርቷል። ከዮሐንስ በላይ ነው። ይህን ብቻ ማሳየት የሚችል ነው ይሄ ቃል ኤልሳቤጥ የተናገረችው። እና የቅዱስ ዮሐንስ መጥምቅ ክብር እጅግ በጣም ልዩ ነው። አሁንም በረከቱ በሁላችን ላይ ይደርብን።